السلام عليكم ورحمة الله وبركاته أستاذ محمد. وعليكم السلام ورحمة الله وبركاته. እስቲ ለሃሩን ቲዩብ በየሳምንቱ የሚያዘጋጀው እንደ አዲስ ፕሮግራም አለ የሃሩን እንግዳ የሚል። እሺ በዚህ ሳምንት እርሶን እንግዳ ብናረጋግጥ ወደድንና አርሂቡ ብለናል። እስቲ የአዲስ አበባ መጅሊስ ውስጥ ያለውን የሥራ ኃላፊነት ጨምሮ እራስዎን ለሃሩን ቲዩብ ታዳሚያን እስቲ ይግለጹ። الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم محمد عبات باران لهون يا عدي سابات لمنا قداش كفتن يا مكويت مكتلي بورد سبسابيني با عدي سابات مجلس يا مكتلي بورد سبسابيني تياغل الجلون والناستي مجلسو بالنفو عندامت ياكنا وناتشو تكبارات من مندن ناتشو مجلسو بالنفو عندامت با عدي سابات لمنا قداش በተቻለ መጠን መጅሊሱ ምን አከናወነ እንደዚህ ከሚሉ ተቀለምቶች የማስተካከል ሁኔታዎች ቢኖሩ ጥሩ ነው። ምክንያቱም ሙስሊሙ ህብረተሰብ ላይ በዲያስፖራም ይሁን በከተም በሀገር ቤት እንዲሁም በከተማ ደረጃም ያለው ሙስሊም ህብረተሰብ የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤትን እና የፌደራል እስልምና ጉዳይ ጠቅላይ ምክር ቤትን ያለመለየት ሁኔታዎች አለ። የሁለቱም ሚናዎች ማደበላለቅ ነገሮችን በተለያዩ አጋጣሚዎች የሚስተዋሉበት ሁኔታዎች አሉ። ስለዚህ አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት አሁን ያለው አወቃቀር በዑለማና በቦርድ የተዋቀረው እና ያንን የመርዛን ያለን አመራሮች የሃላፊነት ላይ እንደሚቀመጥ የተደረገው በፌደራል እስልምና ጉዳይ ጠቅላይ ምክር ቤት በኩል ነው። የፌደራል እስልምና ጉዳይ ጠቅላይ ምክር ቤት እኛን ወደ አመራርነት በሚያመጣበት ጊዜ በጊዜያዊነት እንደ አንድ አክቲንግ ኮሚቴ ነው እንግዲህ እኔ ፐርሰናሊ አንደርስታንድ ማደርገው። እንደዛ የሽግግር ጊዜ መተዳደሪያ ደንብ የሚሆን የቦርድና የዑለማ ሚናን የሚለይ ከዚህም ባሻገር ደግሞ ማስፈጸም ያለብን ነገሮች አንድ ሁለት ተብለው ተቆጥረው አልተሰጡንም። ሆኖም ግን ባለፈው አመት እኛ መጀመሪያ መጅሊሱን እንደተደረገ እንደተረከብን የሰራናቸው ስራዎች አሉ። አንድ ያደረገው ነገር ምንድነው? ተቋሙን እንደ ተቋም መፈተሽ ነው። የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ተቋማዊ ይዘት አለው ወይ? አንድ ተቋም ሊያሟላቸው የሚገቡ መሰረታዊ ነጥቦችን አሟልቷል ወይ የሚለውን ነገር በደንብ አድርገን አጥንተናል። ከሰራተኞች ጋር በመቀመጥ ከተቋም ውስጥ ከነበሩ የተለያዩ የሥራ ዘርፍ ኃላፊዎች እና የጽህፈት ቤት ኃላፊው ጋር በመነጋገር የተቋሙን ተጨባጭ ሁኔታ መዳሰስ መገምገም የሰራነው አንድ ሥራ ነው። ያንን ተከትሎ ደግሞ ተቋሙን ተቋም ሊያስብሉ የሚችሉ መሰረታዊ የሆኑ ነገሮችን አላገኘንበትም። ለምሳሌ በእቅድ የሚመራው ሆኖ አላገኘነውም። ሁለተኛ ደግሞ ራሱን የቻለ የፋይናንሻል ማኑዋል እና በዛ ማኑዋል መሰረት የሚሰራ ሆኖ አላገኘነውም። የኤችአር ማኑዋልም ደግሞ የሰው ኃይል አስተዳደር ማኑዋል የለውም። እነዚህ መሰረታዊ የሆኑ ማኑዋሎች ናቸው። ከዚህም ባሻገር ደግሞ የተለያዩ መምሪያዎች የሥራ ሂደታቸውን በአግባቡ ሊሰሩ የሚያስችል መመሪያና ደንብ አልተዘጋጀላቸውም። የንብረት ያለው ንብረት በዝርዝር የተቀመጠ አይደለም። የንብረት ቁጥጥር ማኑዋልም ደግሞ የለም። ስለዚህ ይሄንን በደንብ አድርገን ካለየን በኋላ በሁለተኛ ደረጃ ያደረግነው ምንድነው? ከአምስት አመት ስትራቴጂክ እቅድ ጀምሮ ያንን መሰረት ያደረገ እስከታች ድረስ ተቋሙን ተቋም ሊያስብሉ የሚችሉ ወደ 12 የሚሆኑ ማኑዋሎች እንዲዘጋጁ ወስነን በዑለማም በቦርድም የጋራ ሮድ ማፕ አዘጋጅተን በዛ ሮድ ማፕ ላይ ደግሞ ከተነጋገርንና ካጠደቅን በኋላ ቅድም ያስቀምጥኳቸው የአምስት አመት ስትራቴጂክ እቅድ የፋይናንሻል ማኑዋሉን እና የኤችአርኤም ማኑዋሉ እንዲዘጋጅ አድርገናል። ሌሎች ተያያዥ ዝርዝር የቅድመ መከታተያ ማኑዋሎች እና የመሳሰሉት የንብረት ቁጥጥር ሂደቶች የሚያስፈልጉትን ሶስት ድርጅቶችን አወዳድረን በነዛ ሶስት ድርጅቶች በዚህ ዘርፍ ላይ ልምድ ያላቸው ድርጅቶች ናቸው እንዲሰሩ አድርገናል ማለት ነው። ድርጅቶቹን መጥቀስ ይቻላል? እዚህ ላይ ድርጅቶቹን መጥቀስ ይቻላል። ሳልኮም የሚባል ድርጅት ነው አንዱ። ስትራቴጂክ እቅዱን እና
ፋይናንሻል እና ኤችአር ማኑዋሉን እየሰራለን ማለት ነው። ሌላ ደግሞ አጋዥ የሚባል ድርጅት ነው። ይሄ አጋዥ የሚባልም ድርጅት በዚሁ የተለያዩ ድርጅቶች ማኑዋሎችን በማዘጋጀት ልምድ ያለው ነው እና ኤክስፒሪየንስ ሊሆኑበትን ለይተን ፈተናቸው አጋዥም ይሄንን ሰጥተና አንድ ሌላ ድርጅት አለ። እነዚህ ሶስት ድርጅቶችን ነው አንድ ላይ ያሰራነው። ስሙ ስለጠፋኝ ነው ድንገት ስለጠየቅን። እነዚህ ሶስት ድርጅቶች ሰርተው አቅርበውልናል። በማኑዋሉ ደረጃ እንደ አዲስ አበባ እስልምና ምክር ቤት ሁላችንም የተስማማንበት ጉዳይ ነው። ማኑዋሉን ወደ ተግባር ማዋል ላይ ግን የተፈጠሩ ውስጣዊ ችግሮችና መጓተቶች አሉ። እነሱም ኢንሻአላህ በውስጥ የምንፈታበት ሁኔታዎች ይኖራሉ ማለት ነው። መልካም። ከዚህ ጋር በተያያዘ በአለፈው አንድ አመት እንግዲህ የነበረውን ያሰራርና ደረጃጀት ክፍተት ለማሻሻል የሚያስችሉ ስራዎችን እንደሰራችሁ ነው ከዚህ አሁን ከርሶ መልስ የተረዳሁትና በፋይናንስ ዘርፍና በፕሮጀክት በግንባታ ዘርፍ ረገድ አሁን ያለው የአዲስ አበባ መጅሊስ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በ1999 አካባቢ ይመስለኛል ይህም ቦታ የተረከበው አሁን ያለበትም መሰለኝ። እና እዛ ላይ የሚካሄዱ ግንባታዎች አሉ። አሁን መስጊድም እናያለን እና የተለያዩ ደግሞ የዋና ጽህፈት ቤት ግንባታዎች ስራዎችም ነበሩ። እና አጠቃላይ ምን ነበር ያገኛችሁት በዚህ በኮንስትራክሽን በግንባታ ፕሮጀክቶች ዘርፍ ስትገቡ እናንተ ያገኛችሁት ነገር እና አሁን ያለበት ደረጃ? ነገሮቹ በዚህ አይነት ወደ ዲቴል ሄደው ብዙ ሰዓት እንዳይፈጁብን ያነሳኸው እንደው ነካ ለማድረግ ያህል በዋና የምክር ቤቱ ጽህፈት ቤት ያለበት ቦታ ላይ አዲስ የምክር ቤት ግንባታ የለም። የመስጊድ ግንባታ አለ፣ አለ ኢምራን መስጊድ። አካባቢው ላይ ያሉ ሰዎች ኮሚቴ ተዋቅሮ ለነሱ በኃላፊነት ተሰጥቶ መጅሊሱም እየተከታተለው የሚገነባ ግንባታ ነው። ያ ህብረተሰቡን እያስተባበረ ኮሚቴው የሚሰራው መጅሊሱም ደግሞ የሚከታተለው ጉዳይ ነው። እዛ ላይ ያው ሁል ጊዜ ከፍተኛ የሆነ ስራ እየተሰራ ነው ያለው። የመስጂዱ እንትንም ደግሞ ወደ ማለቂያው ሂደት ላይ ነው ያለው። እንደዚህ አይነት በየአካባቢው ኮሚቴዎች ተዋቅረው የሚሰሩ በጣም ሰፊ የሆኑ ስራዎች አሉ ማለት ነው። እነዛ እጅግ በጣም ዲቴል ውስጥ ይከቱናል። ነገር ግን ዋና ዋና መሰረታዊ የሆኑ ጥቦችን እንትን ስንል አንደኛ ባለፈው አመት የሰራ ነው የምክር ቤቱን አጠቃላይ መፈተሽ ነው። ያንን መሰረት በማድረግ ደግሞ ኢንስቲትዩት ተቋም ሊያስብለው የሚችሉ መሰረታዊ ነጥቦች እንዲሟሉለት ማድረግ ስራ ሰርተናል። ከዛ ባሻገር ደግሞ ምንድን ነው ያደረግነው? መሬት ላይ ትኩረት ነው ያደረግነው። እንደሚታወቀው መስጂዶቻችን በጣም ጠባብ ናቸው፣ በሁሉም ቦታ ላይ ያሉ መስጂዶች። ስለዚህ የመስጂድ ይዞታዎችን በተመለከተ በህጋዊ በሆኑ መስጂዶች ዙሪያ ያሉ ክፍት ቦታዎች ለመስጂዱ በይካተትልኝ ጥያቄ ለመሬት ማኔጅመንት አቅርበን እንዲካተት የማድረግ ስራ በሰፊው ተሰርቷል። ባለፈውም ያው ሁላችንም እንዳየነው ወደ 71 የሚሆኑ መስጂዶች ላይ የይካተትልኝ ጥያቄ አቅርበን መስጂዶቹ የይካተትልኝ ጥያቄያቸው ምላሽ አግኝተው በአዲስ መልክ ደግሞ ካርታ ተሰጥቷል። አዲስ ካርታዎች ሳይሆኑ የነበሩ ነባር ካርታዎች ግን ይዞታቸው አናሳ የነበረ የካተትልኝ ጥያቄ ጠይቀንባቸው የካተትልኝ ጥያቄዎቻችን ደግሞ ምላሽ አግኝተው የተሰጡ ቦታዎች ማለት ነው። በዚህ ደረጃ በአጠቃላይ ከ70 ሺህ ካሬ ሜትር በላይ በተለያዩ ክፍለ ከተማዎች ለተለያዩ መስጂዶች አግኝተናል። በኮልፌ ቀራኒዮ ክፍለ ከተማ ብቻ ወደ 40 ሺህ ካሬ ሜትር የሚሆን ነው የተገኘው። ይሄ እንደ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትና ከዚህ በፊት ከነበረው ልምድ አንጻር ቀላል የሚባል ነገር አይደለም። ሆኖም ግን ከአቻ የእምነት ተቋማት አንጻር ሲታይ ደግሞ ምንም ነው። ግን በዚህ ደረጃ ላይ ይሄ ተሰርቷል። ከዚህ ባሻገር ደግሞ ከመሬትና ከይዞታ ጋር በተያያዘ አዳዲስ ቦታዎችን ለመያዝና ለማጠር ካርታ ለማውጣት የተወሰኑትን እንዲሁም ደግሞ ሌሎችን ቦታዎችን በይዞታነት ይዘን በመሬት ማኔጅመንት እስከ ከንቲባ ቢሮ ድረስ ደግሞ እየተከታተልናቸው ያሉ ቦታዎች አሉ። እነዚህ ቦታዎች የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከመጣ በኋላ
የተያዙ ቦታዎች ናቸው። እንደ አንፎ፣ እንደ ጀሞ እንዲሁም ደግሞ ቱሉ ዲንቱ፣ ከዚህም ባሻገር ደግሞ ሀይሌ ጋርመንት አካባቢ፣ ኮየፌቼ፣ ቦሌ አራብሳ የመሳሰሉ ቦታዎች ላይ የተያዙ ቦታዎች እና አንዳንዶቹ ካርታ ያገኘንባቸው ሌሎቹ ደግሞ በፕሮሰስ ላይ ያሉ ቦታዎች አሉ። በአጠቃላይ ለሙስሊሙ ማህበረሰብ እና ሙስሊሙ ማህበረሰብ ካለው ብዛት እንዲሁም ደግሞ የመስጂድ ፍላጎቶች ከፍተኛ ከመሆናቸው አንጻር ትንሽ ቢሆን እንኳን ቅድም ከተቀስኩልህ ቦታዎች ባሻገር ወደ 100,000 የሚሆን ካሬ ሜትር ቦታዎችን ይዘናል ማለት ነው። በዚህም ደግሞ በመሃል ከተማ ላይ ጥቁር አንበሳ ፊት ለፊት ያለው የስልጤ መስጂድ ተብሎ የሚታወቀው በተለምዶ አህመድ አልመሐሊ መስጂድ፣ እሱ ላይም ከፍተኛ የሆነ እንቅስቃሴ አድርገናል ከአካባቢው ማህበረሰብ እና ከኮሚቴው ጋር እንዲሁም ደግሞ የኛም የጉዳይ አስፈጻሚዎች እኛም ደግሞ እስከ ማዕከል ድረስ በመሄድ ሰፊ ስራ ተሰርቷል ማለት ነው። የስልጤ መስጊድ እንደው እዚች ጋር ትንሽ ለሃሩን ቲዩብ ታዳሚያንም ደግሞ እንትን እንዲሉት የስልጤ መስጊድ መሰረ ከጣሊያን ጊዜ ጀምሮ የነበረች መስጊድ ናት። አህመድ አልመሐሊ ጥቁር አንበሳ ፊት ለፊት ወደ ውስጥ መንደር ውስጥ የነበረች እና አሁን ነዋሪዎቹ ተነስተዋል። ያቺ መስጊድ ካሬዋ ስንት ነበረ? ወደ 500 ካሬ ነበረ። በካርታ ላይ ያላት 500 ካሬ ነበረ። ለልማት ተብለው ሰዎቹ ከተነሱ በኋላ ለተለያዩ ለዩኒቨርሲቲው፣ ለጥቁር አንበሳ ዩኒቨርሲቲ፣ ለፍርድ ቤቶች፣ ለተለያዩ ተቋማት ሽምሻኖ ተካሂዷል። የኛም ይሄ ሽምሻኖ በሚካሄድበት ሰዓት ከ500 ወደ 2000 ካሬ ቦታ ከፍ አድርገውት ነበረ። ግን እኛ እንደ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የመስጂድና አውቃፍ ዘርፍ ክፍል እዚያው ቦታው ላይ በመገኘት ቦታው ላይ ያሉ መሐንዲሶችን በማናገር ቦታውን በምናይበት ጊዜ 2000 ካሬ ሽንሻኖ ለወደፊት ሊሆን የሚችል ሰጥተውናል። ከፊት ለፊቱ ግን ወደ ጥቁር አንበሳ ሊያስወጣ የሚችለው ቦታ ደግሞ ለቡና ነው፣ ለንብ ባንክ ከሁለት ለአንዱ ለንብ ባንክ ይመስለኛል። ወደ 2000 ሽንሻኖ ሰጥተው ረጅም ፎቆች ሊሰሩባቸው የታሰበበት ተጨባጭ ሁኔታ ነበረ። ያንን እንደ አዲስ አበባ እስልምና ጉዳዮች ምንድነው ያደረግነው፣ እዛ አካባቢ ላይ ይኖር የነበረው ማህበረሰብ አብዛኛው ሙስሊም ነው። ያ ሙስሊም ማህበረሰብ ተነስቷል፣ ለልማት ወደ ሌላ አካባቢ ሄዷል። የቀረችው ደግሞ እቺ ታሪካዊ ጥንታዊ መስጂድ ናት። ይህችን መስጂድ ትኩረት ሰጥቶ ሰፊ የሆነ ልማት እና ለልማት የሚያስችል ቦታ ሊሰጣት ሲገባ ከፊት ለፊቱ ለሁለት ሺህ የሚሆን ቦታ ለባንክ መስጠት አግባብ እንዳልሆነ ከመሬት ማኔጅመንት ኃላፊው ጋር በአካል ቀርበን በመነጋገር ያ ነገር እንዲነሳ አድርገናል። መልካም። የሃሩን ቲዩብ ታዳሚያን እየተከታተላችሁ የምትገኙት ሃሩን ቲዩብ ከአዲስ አበባ ስቱዲዮ ልዩ የሃሩን እንግዳችንን ነው። ለዛሬው እንግዳችን ኡስታዝ መሐመድ አበተ ናቸው፣ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል የቦርድ ሰብሳቢ። እያጫወቱን ያሉት መረጃ እየሰጡን ያሉት ባለፈው አንድ ዓመት እየተከናወኑትን ተግባራት ነው። ከዚሁ ጋር በተያያዘ እንግዲህ ኡስታዝ መሐመድ አበተ ባለፈው አንድ ዓመት በፋይናንስ ዘርፍ የነበረውን አፈጻጸም እንመልከትና ወደ ቀጣይ ዓመት እቅዶች እንሂድ ካለው የአየር ጊዜ አንጻር። እሺ፣ ኸይር ኢንሻአላህ። ባለፈው ዓመት የነበረው የፋይናንስ አፈጻጸም በአጠቃላይ የፋይናንሻል ማኑዋል እንዳዘጋጀን ከማዘጋጀትን ባሻገር ደግሞ በፋይናንስ ዘርፍ ላይ ለሚሰሩ ሰራተኞቻችን ስልጠና ሰጥተናቸዋል። ስልጠና መስጠትን ብቻም ሳይሆን እየተጠቀሙ የነበረው የፋይናንስ አሰራር ሂደት ወጪ ገቢን የመመዝገብ ብቻ ስለነበረ ዘመናዊ በሆነ መልኩ ፒች ስሪን የመጠቀም ሁኔታ የለም። ስለዚህ ፒች ስሪ ሁሉ የሚሰለጥኑበትና በዛ ደረጃ ላይ የፋይናንስ ሂደቱ ከፍተኛ የሆነ ቁጥጥር የሚደረግበትን ሁኔታ ለማድረግ በፒች ስሪውን በኮምፒውተሮቹ ላይ አፕሎድ የማድረግ ስራና በቀጣይ ደግሞ እነሱን እዛ ላይ የማሰልጠን እቅድ ይዘን ነበር እንትን እያልን ያለ ነው። ቅድም እንደነገርኩ የአምስት ዓመት ስትራቴጂክ እቅድና ፋይናንሻል ኤችአር ማኑዋል እና ሌሎች ተያያዥ ማኑዋሎችን ወደ ተግባር ለማስገባት እስከ አሁን ድረስ
እኛ ፈርተን ጨርሰናል። በመሃል የአዲስ አበባ መጅሊስም ይሁን የፌደራል መጅሊስ በሚቋቋምበት ጊዜ የነበሩ ክፍተቶች አሁንም እዚህ ላይ ጫና እየፈጠሩ እነዚህን ማኑዋሎች ተግባራዊ ወደ ማድረግ ሂደት እንዳንሄድ የተደረገበት ተጨባጭ ሁኔታ አለ። ያ ከፍተኛና ሰፊ የሆነ ትግል ሰፊ የሆነ መጓተቶች ፈጥሯል። አሁንም በዚያ ሂደት ላይ ነው ያለነው ማለት ነው። ይሄንን ወደ ተግባር ለማስገባት የሚያስችል ሁኔታ ወደ ተግባር ይገባል። ነገር ግን የተወሰነ ጊዜ ይስጡንና ማኑዋሎችን ማየትና መፈተሽ አስተያየትም ካለን አስተያየቶቻችንን ማከል አለብን የሚል ዳግም ጥያቄ የተነሳበት ሁኔታ አለ። በነገራችን ላይ ማኑዋሉ በሚሰራበት ጊዜ በእርግጥ የፕሮፌሽናል ስራ ስለሆነ ለዚህ ወገን ነው ለዛ ወገን ነው የተሰራው የሚል ነገር ሊኖረው አይችልም። ነገር ግን ያም እንዳይሆን በሚል ሁሉንም ባማከለ መልኩ ሁሉም በግልጽ ፈርሞበትና ተስማምቶበት የተደረገ ነው። ነገር ግን ያው የተቋቋመበት ተጨባጭ ሁኔታ መጓተትን የሚፈቅድ ሶፊ ሰለፊ ያለ መጓተትን የሚፈቅድበት ተጨባጭ እንትን ስለፈጠረ በዚያ ደረጃ ላይ ትክክለኛ የሆነ የፋይናንሻል ማኑዋል እና አሰራርን ተከትሎ የተሰራበት ተጨባጭ ሁኔታ ግን የለም። ነገር ግን ከዚሁ ጋር በተያያዘ ምናልባት አንድ ነገር አስታውሱኝ፣ እዚህ የአደረጃጀትን እስከ ታችኛው መዋቅር ደረጃና መጥኛው አደረጃጀትን የመጅሊሱን አደረጃጀት እስከ መስጂድ ታችኛው መዋቅር ድረስ ለማውረድ የተደረገውን እንቅስቃሴ እግረ መንገድ ጠቆም ቢያደርጉልን ብዬ ነው። አዎ። እና በዚህ በ2012 ሌላ የሰራነው ስራ እንደ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት መዋቅሮችን ወደ ታች የማውረድ ስራ ነው። መዋቅሮችን ከአዲስ አበባ እንግዲህ በክፍለ ከተማ ደረጃ፣ ከዛ በወረዳ እና ከዛ በመስጂድ ደረጃ መዋቅሮችን ወደ ታች ማውረድ ይጠበቅብናል። ይህንን ተከትሎ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የዑለማ እና የቦርድ ስራ አስፈጻሚ አንድ ላይ በመነጋገር ክፍለ ከተማውን ወረዳውን እንዴት አድርገን ነው የምናዋቀረው የሚለውን ሮድ ማፕ እና ስኬጁል የአፈጻጸም ሂደቱን ጭምር አውጥተን በዑለማ እና በቦርድ ደረጃ ተወያይተንበት አንድ ቀን ወደ ስራ የገባንበት ተጨባጭ ሁኔታ ነበረ ባለፈው አመት። ከዚያም ሻገር ደግሞ ወደ አፈጻጸም ሂደቶችን በሙሉ በጋራ ዑለማውም ቦርዱም አንድ ላይ ሆነን የሚቀነሰው ተቀንሶ የክፍለ ከተማና ወረዳ ላይ የምናዋቀራቸው በዑለማም ይሁን በቦርድ ደረጃ ሊያሟላቸው የሚገቡ መስፈርቶች ምንድናቸው የሚለውን ሁሉ አንድ ላይ ዑለማ ቦርድ ብለን ሳንለያይ አጥንተን በወረቀት አስቀምጠን ተፈርሞበት ከዚያ በኋላ የመጀመሪያ የክፍለ ከተማ አወቃቀር ሂደት ውስጥ ገብተን ክፍለ ከተማ ላይ ዑለማዎችን በሁለቱም ጎን ያለውን አዋቀረን ከዚህ በፊት የነበሩትን ሰዎችም ደግሞ ሸኝተን አዲስ የተመረጡ ዑለማዎችን ደግሞ በአንድ ላይ በስምምነት ወረቀት ሰጥተናቸው ወደ ስራ እና ወደ አፈጣጠም እንዲገቡ ለማድረግ ሙከራ እያደረግን በሄደበት ጊዜ ግን አሁንም የመሰናከልና የፌደራል እስልምና ጉዳዮች ከፍተኛ ምክር ቤት በጉዳዩ ላይ የራሱ የሆነ ሀሳብ በማንሳቱ በተለይም ደግሞ በወረዳ ከዚያም ደግሞ በመስጊድ ደረጃ መዋቅሩን ማውረድ የለባችሁም የሚል ወረቀት በመጻፉ ምክንያት ተስተጓጉሏል። የክፍለ ከተማውም ደግሞ እንደተንጠላጠለ እንዲቆይ ሆኗል ማለት ነው። አሁን በቀጣይ ለማድረግ እየታገልን ያለነው ምንድን ነው? አንደኛ በአዲስ አበባ መንግስት ደረጃም ይህንን ጉዳይ የምንፈታበት አግባብ፣ በሁለተኛ ደረጃ ደግሞ በፌደራል መጅሊስን ደረጃ ደግሞ ይሄ ነገር ወረታች እንዳይወርድ ያደረጉበትን ነገር እንዲያነሱ ለማድረግ ሰፊ ውይይቶች፣ ሰፊ ንግግሮች አድርገናል። አሁን በሚቀጥለው ሂደት ውስጥ ክፍለ ከተማና ወረዳዎችን ለማዋቀር ሂደት ላይ ፌደራል መጅሊስም መውረድ የለበትም የሚለውን ሀሳቡን አንስቶ ክፍለ ከተማው ከዛም በኋላም ደግሞ ወረዳው የሚወርድበት ተጨባጭ ሁኔታ ይኖራል የሚል ግምት ነው ያለው። መልካም። እየተከታተላችሁ የምትገኙት በመላው ዓለም የምትገኙ የሃሩን ቲዩብ ታዳሚያን ከአዲስ አበባ ስቱዲዮ እየተላለፈላችሁ የሚገኘውን የሃሩን እንግዳ የተሰኘውን ሳምንታዊ ፕሮግራማችን ነው። የዛሬው እንግዳችን ኡስታዝ መሐመድ አታተ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል የቦርድ ሰብሳቢ ናቸው። አሁንም ቆይታችን ይቀጥላል። ከመሸጋገሪያው በኋላ እንመለሳለን።
እሺ ኡስታዝ መሐመድ አባተ ውይይታችንን ቀጥሏል። እንግዲህ በ2013 አዲስ ዓመት የኢትዮጵያ ካላንደር ማለት ነው ወይም ደግሞ በ1142ኛው ዓመተ ሂጅራ የአዲስ አበባ መጅሊስ ምን ዋና ዋና ተግባራትን ለማከናወን አቅዷል? በ2013 እኛ እንግዲህ አሁን ቅድም የነገርኩህን የአምስት ዓመት ስትራቴጂ እቅድ ስንሰራ በ2012 የነበሩት የማስተካከያ ስራዎች የተለያዩ መንደራዘቶች ስለነበሩ ከ2013 ጀምሮ ወደፊት ነው ለአምስት ዓመት አቅደን ስትራቴጂክ እቅድ ያስቀመጥነው እና የሰራነው ማለት ነው። ይህ ስትራቴጂክ እቅድ ኢንዲቴል የተሰራ ስትራቴጂክ እቅድ ነው። ከ2013 ጀምሮ ለአምስት ዓመት ያህል እስከ 2018 ድረስ የሚያስፈልገን የፋይናንስ አቅም፣ የሚያስፈልገን የሰው ኃይል በቁጥር ልንሰራቸው የሚገቡ ፕሮጀክቶች፣ እያንዳንዱ ፕሮጀክቶች ደግሞ ምን ያህል ገንዘብ ሊያስፈልጋቸው እንደሚችል፣ ምንስ ጥቅም ሊያስገኙ እንደሚችሉ ይህንን በዝርዝር ያስቀመጠ የአምስት ዓመት ስትራቴጂክ እቅድ ነው የሰራ ነው። ስለዚህ በ2013 እና ከዛም በኋላ ላለው እኛ የምናስበው ምንድነው ይህንን የአምስት ዓመት ስትራቴጂክ እቅድ እና እሱን ማስፈጸሚያ የሆኑ ማኑዋሎች እንዲጸድቁ ማድረግ ነው አንደኛው። እሱ እንዲጸድቁ ማድረግ እነሱ ከጸደቁ በኋላ ደግሞ ወደ አተገባበር መመለስ የሚል በአጠቃላይ እቅዱ ውስጥ ያሉትን አንዳንድ ነጥቦች እንኳን ለማንሳት ብንሞክር ለምሳሌ እስከ 9 ቢሊዮን ብር ድረስ የሚደርስ ፕሮጀክቶች ልንሰራ የምንችልበት አቅምና ተጨባጭ ሁኔታዎች አሉ። ይሄ በምን አይነት መልኩ ነው ሊሆን የሚችለው የሚለው አንደኛ አሁን ያሉንን ሪሶርሶች ወደ ልማት በማስገባት ከምናገኘው ገቢ፣ ሁለተኛ ደግሞ ለወደፊት በየክፍለ ከተማው የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አባላቶችን ምዝገባ በማድረግ እና ከአባላቶቹ በሚሰበሰብ ገንዘብ ከምናገኘው፣ ምክር ቤቱ ደግሞ አሁን ያለበትን ተጨባጭ ሁኔታ ለውጦ ወደፊት በጠንካራ ሁኔታ መጓዝ የሚችልበት ሁኔታን ከፈጠረ ከተለያዩ ተቋማት ጋር በመነጋገር ለምሳሌ እርድ ምናምን በሚካሄድበት ጊዜ የሐላል እርድ መሆኑን ሰርተፊኬት መስጠት የመሳሰሉ ነገሮች የሚያስገኙት ነገር ይኖራል። ብቻ በዝርዝር በምን አይነት መልኩ ፕሮጀክቶችን ህብረተሰቡን በማስተባበር የተለያዩ አገልግሎቶችና ሰርቪሶችን በመስጠት አባሎችን በማብዛት እንዴት አድርገን መሰብሰብ እንችላለን፣ እንደገና ደግሞ በእነዚህ ልንሰራቸው የሚገቡ ፕሮጀክቶች ምንድን ናቸው የሚለውን፣ ይህንን ለማስፈጸም ደግሞ የሚያስፈልገን የሰው ኃይል በቁጥር ስንት እንደሆነ 2013 ላይ 2000 እያለን አምስት ዓመት መጨረሻው ላይ ሊያስፈልገን የሚችለው የሰው ኃይል ብዛት ምን ያህል ነው፣ ለዛ የሰው ኃይል ደግሞ ልንከፍለው የምንችለው ገንዘብ ምን ያህል እንደሆነ፣ ያ ከየት ይመጣል፣ ፕሮጀክቶችም ደግሞ ምን አይነት ፕሮጀክቶች መስራት፣ ይሄ በዝርዝር ተሰርቶ የተቀመጠ ጉዳይ ነው። ስለዚህ እነዚህ ነገሮች ወደ ተግባር ማድረግ በመጀመሪያ ደረጃ እነዚህም እንትኖች ማጸደቅና ከዛ በኋላ ደግሞ ወደ ተግባር የሚገባበትን ሁኔታ የማመቻቸት ስራ ነው ማለት ነው። እኛ ከ2013 ጀምሮ ወደፊት የያዝ ነው። ዋናው ግን ህብረተሰቡ ማወቅ ያለበት፣ ህዝበ ሙስሊሙ ማወቅ ያለበት ነጥብ እዚህ ላይ ምንድን ነው? እኛ እንደ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት መጀመሪያ የዘጠኙ ኮሚቴ የጋራ ኮሚቴ ፌደራል መጅሊስን ሲያዋቀር በጊዜያዊነት ነው ያዋቀረው። ፌደራል መጅሊስም ደግሞ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትን ሲያዋቀር በጊዜያዊነት ነው ያዋቀረው። ስለዚህ ቅድም የነገርኩ ዝርዝር ተግባራቶች ሊሰሩ የሚገባ ህዝበ ሙስሊሙ የሚመርጣቸው የህዝበ ሙስሊሙ በምርጫ ተወክለው መጅሊሱን የሚቆጣጠሩ ሰዎች ናቸው። እኛ እንደ አዲስ አበባ እስልምና ጉዳዮች ምክር ቤት ይህንን ከግምት ውስጥ አስገብተን ነበር የምንንቀሳቀስ። ስለዚህ በዋናነት ትኩረት አድርገን የምንሰራው ተቋሙን ተቋም የማስመሰል ተቋሙ አንድ ተቋም ሊያሟላቸው የሚገቡ መሰረታዊ ነጥቦችን እንዲያሟላ ማድረግ፣ ከዛ በኋላ ደግሞ ክፍለ ከተማ፣ ወረዳ እና መስጂዶችን በማዘጋጀት በማዋቀር እነሱ ለሚፈለገው ምርጫ ዝግጁ እንዲሆኑ ማድረግ ነው ዋና ስራችን።
እንጂ የገቢ ምንጭ ማስፋፋት የፋይናንሻል እንትኑን ማድረግ ሌላ ሌላ አልነበረም። ነገር ግን በተፈጠሩ የተለያየ ሁኔታዎች ያው ሁላችንም ምንደዘበው አብኖርማል ሆነና ደስ የማይል ነገሮች አሉ። በዚህ ተጨባጭ ሁኔታዎች ላይ ዝም ብለን መቀመጥ ስለሌለብን መሬቶችን የምናገኝበት ሁኔታ ይሄንን ለማበቅ ደግሞ ከታች ጀምሮ እስከ ማዕከል ከዛ በኋላ ደግሞ እስከ ከንቲባ ቢሮ ድረስ ማደጋገፍን ሂደቶች እንዲሁም ደግሞ በተጨባጭ ምርጫ ተደርጎ ህዝብ ሙስሊሙ የሚወክላቸው ሰዎች እስኪገኙ ድረስ ደግሞ ጊዜውን ብለን ዝም ብለን መቀመጥ ስለሌለብን ነው እነዚህ አይነት ስራዎችን እየሰራን ያለ ነው ማለት ነው። ቀደም እንደነገርኩ በጣም ሰፊ ስራዎች ተሰርተዋል። አዳዲስና ነባር ከነበሩ መስጊዶች ራሱ በዚህ ወደ 7 ወደ 9 ወደ 7 የሚሆን የውሃ ጉድጓዶች ጥልቅ የውሃ ጉድጓዶች የተቆፈሩበት ተጨባጭ ሁኔታ አለ። የአካባቢው ኮሚቴ በዋናነት ስራውን ይሰራል። በአዲስ አበባ መጅሊስ ደግሞ በጉዳይ አስፈጻሚዎቹ በኩል ለነሱ አስፈላጊ የሆኑ መሟላት ያለባቸውን ህጋዊ ሰነዶችና እንትኖችን ያሟላል ማለት ነው። በዚህ ሂደት የተሰሩ ብዙ ስራዎች አሉ። መልካም። በመጨረሻ ኡስታዝ መሐመድ አባተ ለአዲስ አበባ ሙስሊም ማህበረሰብ እንደ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ቦርድ ሰብሳቢ እና አጠቃላይ እንደሚያስተላልፉት መልእክት እና አደራ የሚሉት ነገር ፕላስ ደግሞ በምትሰሯቸው ፕሮግራሞች ባቀዳችኋቸው ስራዎች ላይ ከህብረተሰቡ ምን ትጠብቃላችሁ ከህዝበ ሙስሊሙ የሚለውን እንደ መልእክት እና ማስተላለፍ። እኔ እንደ መልእክት ማስተላልፈው ለህዝበ ሙስሊሙ ያው ብዙ ነገሮች መቼም ሙስሊሙ ህብረተሰብ የሚያቀናጀው የሚመራው ሰው ብቻ ነው የሚፈልገው። ከዚህ በተረፈ በብዙ ነገር ተሞክሮ ያለፈ ህዝብ የሚያኮራ ማህበረሰብ ነው ያለን። በዛ አንፃር ብዙ የሚያስቸግር ነገር የለም። ነገር ግን ከከፈለው መስዋዕትነት ካሳየው ከፍተኛ የሆነ የትግል አቅጣጫ እጅግ በጣም ህጋዊ ሰላማዊ የሆነ ሁለተኛ ደግሞ በተጨባጭም ደግሞ ለውጥ ሊያመጣ የቻለ ያስመዘገበው ኪሳራ ደግሞ ከሌሎቹ እንቅስቃሴዎች አንጻር ሲታይ አናሳ የሆነ የተመቸ የሆነ ማህበረሰብ ነው። ነገር ግን ከዚያ አንጻር አሁን ያሉ ነገሮች እየፈራረሱበት ከለውጡ ተጠቃሚ አይደለሁም የሚል ከፍተኛ የሆነ ስሜት ውስጥ የገባበት ተጨባጭ ሁኔታ አለ። ስለዚህ ይሄ ተጨባጭ ሁኔታ ወደ ተስፋ መቁረጥ እንዳያስሄደው ነው ዋናው መልእክቴ እና አደራምለው። የፈለገ ቢሆን ተስፋ መቁረጥ የለበትም ሙስሊሙ ማህበረሰብ። በዲያስፖራውም ያለው ይሁን በሀገር ቤት የሚኖረው ተስፋ አትቁረጡ፣ አብሽሩ፣ ነገራቶች ይስተካከላሉ። ብዙ የጠፉ ብዙ የተሳሳቱናቸው ነገሮች እንዳሉ ግልጽ ነው። ነገር ግን እነዛ ነገሮችን ለማስተካከል የምንችለው ተስፋ ባለመቁረጥ ወደፊት ኢንሻአላህ خیر የሆነ ነገር ሊመጣ እንደሚችል በማሰብ ነው። ያ ነገር ደግሞ ኢንሻአላህ ይሆናል። ምናልባት አንዳንድ ድሎችን በማሳለፋችን ምክንያት የሚጠይቀን ትግል ሊኖር ይችላል ማለት ነው። ስለዚህ አንደኛው መልእክቴ አብሽሩ፣ ተስፋ አትቁረጡ፣ ነገራቶች ይስተካከላሉ የሚለው ነው ለማስተላለፍ የምፈልገው። በሁለተኛ ደረጃ ደግሞ ማስተላለፍ የምፈልገው ነገር ምንድነው? ህዝብ ሙስሊሙ በሀገር ቤት የሚሆን በውጭ ያለ አንድነት መጠበቅ ላይ ከፍተኛ የሆነ ሚናውን መወጣት ይኖርበታል። ይሄ ሁለተኛው ነው። በሶስተኛ ደረጃ ደግሞ ሀገር ቤትም ያለን ውጭም ያለን መጅሊሱ ላይ ካሉ በዑለማ ደረጃም ይሁን በቦርድ ደረጃም ካሉ ሰዎች ጋር ፐርሰናል የምታቋቋቸውም ሰዎችን ኮሙኒኬት ማድረግ ያለውን ሁኔታ መጠየቅ አስተያየት መስጠት ሀገር ቤትም ያለንም ደግሞ በውጭ ሆነን የምንሰማቸው ተስፋ የሚያስቆርጡ የተለያዩ ነገሮች ሊኖሩ ይችላሉ። ግን እነዛ ነገሮች ሳሸንፉን የሚመለከታቸው አካላቶች ጋር በመጅሊስም በመሄድ እነዚህ መሻይኾቻችን ጋር ደግሞ ቤታቸውም ድረስ በመሄድ ያለውን ሁኔታ እንዲያብራሩላችሁ እንዲያብራሩልን
እንዲሁም ደግሞ እኛ እያየን ያለነው እና የታዘብነው ነገር ቢሆን የምንፈልገው ነገር የምንላቸውንም ደግሞ ለነሱ መንገድ ይኖርብናል ማለት ይሄ ብዙ ነገር ይለውጣል ብዬ ገምታለሁና ዝም ብለን ተቀምጠን ሁሉ ግዜ ከመናፈሰብ በመረጃ አጥቶም ደግሞ ከመንሰቃይ መጅሊስም ቢሆን 3ም ይሁን 4ም ይሁን 5ም ይሁን ይሄድን ምንድነው እየተፈራ ያለው ምቸግራችሁ ምንድነው እኛም ይታየን እንደዚህ ጉድለትና እንደዚህ አይነት ክፍተት አለ እኛ እንደዚህ ማድረግ እንችላለን ለምንድነው እንደዚህ አይነት ችግሮችን የማትቀርፉት የሚለው ነገር ሁሉ ግዜ ያስፈልጋልና በዛ ደረጃ ላይ ሁሉም የበኩሉን አስተዋጽኦ ቢያደርግ ለውጡን አንድ እርምጃ ወደፊት ለማራመድ የበኩሉን የሆነ አስተዋጽኦ ያደርጋል ብዬ አምናለሁ። መርሃባ በመላው ዓለም የምትገኙ የሃሩን ቲዩብ ታዳሚያን ስትከታተሉ የቆያችሁት የለተ ጁማአ የሃሩን እንግዳ ፕሮግራማችንን ነበር። ልዩ ቆይታ ከኡስታዝ መሐመድ አበታ ጋር አድርገናል። የአዲስ አበባ መጅሊስ ምክትል የቦርድ ሰብሳቢ ናቸው ኡስታዝ መሐመድ አበታ። ቀደም ሲል የተከናወኑ ስራዎችን በዝርዝር አውግተውናል። በ2013 ሊሰሩ የታቀዱ ስራዎችን እንደዚሁ ነግረውናል። ለህዝብ ሙስሊሙም በመላው ዓለምም ለአዲስ አበባ ህዝብ ሙስሊሙም ያስተላለፉት መልእክትንም አድምጠናል። ስለተከታተላችሁን እናመሰግናለን። ኡስታዝ መሐመድ አበታም የጁምአ ሃሩን ልዩ እንግዳ ፕሮግራም ተጋባዥ ስለሆኑና ፍቃደኛ ሆነው ይህንን ማብራሪያ ስለሰጡን መላው ዓለም በሚገኙ ሃሩን ቲዩብ ታዳሚያን ስም አመሰግናለሁ። ኡስታዝ አመሰግናለሁ። ጀዛኩላህ ኸይር። ሰላም ወአላህ ይብዛችሁ። ሰላም ወአላህ ኸይር። ሃሩን ቲዩብ